የአዲስ አበባ ቋሚ ፕሮግራማችን ዘወትር ሐሙስ ከማለዳው አንስቶ ሙሉ ቀን በተለምዶ ቆርኪ ሰፈር የተባለ በሚጠራው አካባቢ የሚገኘው መድህን ዲኮር አዳራሽ ውስጥ ይሆናል። በዚህ ያገልግሎት ቀን እግዚአብሔር አምላክ ለምድራችን ቀብቶ የሰጠን የእግዚአብሔር ሰው ነብይ ደረሰላቀው እናንተን በታላቅ ቅባትና መገለጥ ያገለግላል። ሁላችሁም ተጋብዛችኋል። መንፈሳዊ ዓለም በመልእክተኛ እንደሚሰራ መታቆት እግዚአብሔር አምላክ ኢየሱስን ከላከ በኋላ እንደዚህ አለ። እኔን የሚቀበል የላከኝን ይቀበላል እናንተንም የሚቀበል እኔን ይቀበላልና ስለ ሐዋርያቶቹ ተናገረ። ጳውሎስ ለቆሮንቶስ ሰዎች እንደዚህ አላቸው፣ እምነታችሁ በእግዚአብሔር ኃይል ላይ እንዲሆን አለ። ቃሌም ስብከቴም መንፈስንና ኃይልን በመግለጥ እንጂ በሚያባብል በጥበብ ቃል አልነበረም። የእግዚአብሔር ቅባት ሙቭ ማድረግ ሲጀምር ቀንበር ሁሉ መሰበር ይጀምራል። ትክንት አሳብዳቸው አለው ነው የሚለው። እብድንም ማረገው ገና በናዝሬቱ ጌታ በኢየሱስ ስም ትክንት ጥንቆላ አስማት የአጋንንት ኃይል የጨለማ ኃይል በናዝሬቱ ጌታ በኢየሱስ ስም አዛለሁ። አንተ ጠላቴ ውጣ ተለበልና ገድላት በቀደምለታ ልታስገድላት ኦ ልታስገድላት ልታስገድላት በምንድን ነው ልታስገድላት? ሰው ቀጥራ ይመባታል። ሰባት ጊዜ አስደግመከው ይሳናል። ኡ ያላረከው ነገር ይልል ሚስትናት። ኦኬ ህይወቷ እንዳይስተካከል ትፈልጋለህ? እሷን አግብታለህ? እህቶቹ አያገቡም? አያገቡም። እነሱን ማግብቻቸዋለሁ። አሃ ለማናቸው ከአረብ ሀገር የመጣ 47 ሺህ ብር በላንበት ነው። ኦኬ ይሄኝ ነው ፍሪ ሙሉ ያባቴት በእናንተ ዘር ፍሬ እንዳይወጣላችሁ ተረግመሻል። የሚገርመው ነገር ብዙ ጊዜ ያጨነግፍሻል። ልጅ የሚባል ነገር ማያዛትች ፓዶ ዛሬ ይሄንን ከርስ ይሄንን መርገም አፈርሳለሁ። የዛሬ አመት ካላይ ፕሮፌሳይ ትንቢት ልናገረው። የዛሬ አመት ከዚህ ከወገብ ከዚህ ጀምሮ እንዳለ እግሯን ውሃ ያረጋል። ሰው እዚህና እዚህ ይዟ ነው የሚያቆማት። አሁን ሂጂ ቤት እናትሽ ተፈውሰ። አይጦች ፉ እያሉ በላይሽ ላይ ሲያልፉ አየሁ። አይጥ ከመጣሽ ሰነበተች። ጸልያለሁ አትወጣ መርዝ አረጋለሁ አትሞትም። እኔ ከእሷ ላይ ስሰብር ከላያችሁ ላይ ይሰበራል። ቴክ ያዛት ፍ ማሚ ስንት ጊዜ ነው እንደዚህ ሆንሽ? ለአንድ ዓመት እና መረመድ አትችም። ያስቸግርሻል። ትንሽ ቆም እስቲ። አይዞሽ እኝ ነኝ። እንኳን ደስ አለሽ። ተራመጂ ሂጂ ተራመጂ። ነፃ ነሽ። በቃ አለቀ። እግዚአብሔር እዚህ ቦታ ያደረገልኝ በቀደም የዛሬ ሐሙስ መጥቼ ከጠላት ስራት ነው። እግዚአብሔር ከማላየው ነገር እግዚአብሔር ታድጎኛል። በላው በቀል ስምንት አስር ዓመት ይለፋል። በቀል ዝም ብሎ ዜሮ አረከው ይሸከማል። ከአረብ ሀገር የመጣ 47 ሺህ ብር በላንበት በላት ነው እና ባዶ አረከው። በቃው ለምን ይቀባላት ነው። ይህ እንግዲህ ፍሪ የዚህ ጋር ኪንታሮት ነበረብኝ። የሚገርማችሁ ነገር ሁለት ቀን በሁለተኛው ቀን በቃ ኪንታሮቱ አላገኘሁትም። የት እንደሄደ አላቅም። በዚህ ቲቪ ቻናል የምትመለከቱ ወደዚህ ተጋብዛችኋል። ኑ፣ ይሄ ሰው የተባረከ እግዚአብሔር የቀባው ሰው ነው። ኑ ትጎበኛላችሁ። እንደወደቃችሁ አትቀሩም። ኑ። ቀደምለት ሐሙስ ዕለት እዛ ሆኜ የእግዚአብሔር ሰው ልጄ ባሌን ታስረውብኛል በማያውቀው ነገር እና እንትን በልልኝ ስለው ልሽ ይወጣል ብሎኝ እኔ ከዚህ ስወጣ ይዤ ሄድኩ። በሶስት ቀን ይወጣል እንዳለኝ ነው። ባለቤትሽ ነው? አዎ። ታስሯል። እኔ ዛሬ ጸልያለሁ፣ እግዚአብሔር ልኮ ይመጥቻለሁ። ምክንያቱም አንቺ ገንዘብ እየተቸገረሽ ነው። ምንም አይነት ፋይናንስ እየቸገረሽ ነው። የምታረጊው ግራ ገብቶሻል። ምክንያቱም ይሄ ሰው ታስሯል። አሁን ዛሬ ቃል አወጣ። አሜን ትያለሽ? አሜን። እግዚአብሔር አምላክ አሁን መልአኩን እስር ቤት ልኳል። አሜን። ይፈታል። አሜን አሜን። እግዚአብሔር አምላክ ቤትሽ አስገብቶ አያዋለሁ። አሜን። ከዛን ቀን ቆጥሬ ቀዳሜ ዕለት ተፈታል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ።
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።